ጥሪያችንን አክብራችሁ ስለመጣችሁ በኔና በራሴ ስም በድጋሚ አመሰግናለሁ። ግን አንተ ኮካገብት ካፕሌንስ ነው አገልግሎት ድርና የኔ ስም እንኳን እጭ ለመጥበሰ እንዲሁኝ ምዝገባ እንኳን ያውን እፍ ቢሮስ ሲመጡ ለሚስቶቻቸው ከሰል ምናምን ይዘው ይመጣሉ። የዚች ወል ኮንቴይነር ሙሉ ጭቅጭቅ ቤቢ ፓንቴስ ካለ እንዴ አንቱ አሚን አንቺ እኮ ኢትዮጵያ ቢሆን 4000 ትጀርቅ ይወጣው ነበር። ኦሌክስ ስታንድ ብለናት ፋደር ግን ትሩ ፈታር ነው ማ ወላጅን ትደረግልህ ፈታር ነው ጸዳት ላይ ወድና እኮ አንቺ እኔ እንጀራ ጋግሬ አብክቼ ምናምን ልጋግር እኔ እናቱን ብርታ ነው ወደደ አይ ወደኝ እኔ ማልወደው ቢኒ በኔ ላይ ግራም ከፖሽን እኮ ቢኒ ባንች ላይ ምን ቆይ እስኪ አሁን እሺ ማን ነው የሚታመነው ምንድን ነው የተፈጠረው ነገር ቆይ ወደዛ ከና ኮታት ይሄን ኮታት ይሄን ይዘ ወደዛ አንቺና እናትሽ እንደ መሽገር ኪሴን ወጣጣጭ ያውልሽ አሁን ነው እንጂ እናንተ ማረለችም እሺ ላገባደው ሰምባ እስቴ ነጭ እንዳንተ ነው ይቀርስ ቢኝ ጭራሽ በጥፋ የመጣት መስልሽ አንቺና ያቺ አረቢክ እናት ያጠፋውት ምን ስድስት ልጆች ያሳደግልኝ ነበር ጥሪያችንን አክብራችሁ ስለመጣችሁ በኔና በራሴ ስም በድጋሚ አመሰግናለሁ። ነው ግን አንተ ኮካገብት ካፕሌንስ ነው አገልግሎት ድርና የኔ ስም እንኳን እጭ ለመጥበሰ እንዲሁኝ ምዝገባ እንኳን ያውን ሲመጡ ለሚስቶቻቸው ከሰል ምናምን ይዘው ይመጣሉ። የዚች ወል ኮንቴይነር ሙሉ ጭቅጭቅ ቤቢ ፓንቴስ ካለ እንዴ አንቱ አሚን አንቺ እኮ ኢትዮጵያ ቢሆን 4000 ትጀርቅ ይወጣው ነበር። ኦሌክስ ስታንድ ብለናት ፋደር ግን ትሩ ፈታር ነው ማ ወላጅን ትደረግልህ ፈታር ነው ጸዳት ላይ ወድና እኮ አንቺ እኔ እንጀራ ጋግሬ አብክቼ ምናምን ልጋግር እኔ እናቱን ብርታ ነው ወደደ በቃ አይወደኝ እኔ ማልወደው ቢኒ በኔ ላይ ግራም ከፖሽን እኮ ቢኒ ባንች ላይ ምን እስኪ አሁን እሺ ማን ነው የሚታመነው ምንድን ነው የተፈጠረው ነገር ወደዛ ከና ኮታት ይሄን ኮታት ይሄን ይዘው ወደዛ አንቺና እናትሽ እንደ መሽገር ኪሴን ወጣጣጭ ያውልሽ አሁን ነው እንጂ እናንተ ማረለችም እሺ ላገባደው ሰምባ እስቴ ነጭ እንዳንተ ነው ይቀርስ ቢኝ ጭራሽ በጥፋ የመጣት መስልሽ አንቺና ያቺ አረቢክ እናት ያጠፋውት ስድስት ልጆች ያሳደግልኝ ነበር።